ሰላም ጤና ይስጥልኝ ውድ አብሬሎ ኤችዲ ቤተሰቦች፣ እንዴት ሰነበታችሁ? እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ፒስ? እኔ እግዚአብሔር ይመስገን በጣም ደህና ነኝ፣ ሰላም ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ዛሬ ምርጥ ነገር ይዤላችሁ መጥቻለሁ። ዛሬ ስለ አንድ አዲስ ስለወጣ ስልክ ነግራችኋለሁ። ዋጋውም በጣም ተመጣጣኝ ነው፣ በጣም ፈጣን ስልክ ነው። ስለ ስልኩ ሙሉ መረጃ ሰጣችኋለሁ፣ እንደምትወዱት ምንም ጥርጥር የለኝም። እኔ እነዚህን ስልኮች ሳሳያችሁ ግዴታ ግዟቸው ወይም እንድትገዟቸው ሳይሆን በዚህ ሰዓት ምን አዲስ ስልክ አለ፣ የቱ ምርጥ ስልክ ነው፣ ምን ይዞ መጣ የሚለውን ነገር እና ስለ ስልኩም በቂ እውቀት እንዲኖራችሁ ብዬ በማሰብ ነው ይህን ቪዲዮ የማዘጋጅላችሁ። ከተመቻችሁ ከወደዳችሁ ደግሞ መግዛት መብታችሁ ነው። ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። ሰብስክራይብ አድርጉ፣ ከዛም የደወል ምልክቷን ንኳትና የዚህ ቤተሰብ አካል ሆናችሁ አሪፍ አሪፍ እውቀቶችን ሼር እንደራረጋለን። የስልኩም ስም ፖኮፎን F1 ይባላል። ይህንም ስልክ ያመረተው ሻውሚ የተባለው የስልክ አምራች ድርጅት ነው። ስልኩም በዚህ ሰዓት ዓለምን እያነጋገረ ይገኛል። ከሳምንት በፊት ነው የወጣው። እስኪ ስለ ስልኩ ሙሉ መረጃ ልስጣችሁ። የስልኩም ክብደት 180 ግራም ነው። ስክሪኑ 6.18 ኢንች ነው። ራሙ ደግሞ በሁለት አይነት ነው የቀረበልን፣ 6GB ራም እና 8GB ራም። ስቶሬጁ ደግሞ 3 አይነት ነው፣ 64GB፣ 128GB፣ 256GB ነው። ባትሪው ደግሞ 4000 ሚሊአምፕ አወር ነው። ካሜራው ደግሞ ከፊት 20 ሜጋፒክስል ነው፣ ከኋላ ደግሞ ሁለት ሌንስ ነው ያለው፣ 12 ሜጋፒክስል በ5 ሜጋፒክስል ነው። አንድሮይድ ቨርዥኑ ደግሞ 8.1 ኦሪዮን ነው። ፖኮፎን F1 ዓለምን ያነጋገረበት ነገሩ የተገጠመለት ፕሮሰሰርና ባትሪ መጠኑ ነው። በመጀመሪያም የስልኩን ዋጋ ልንገራችሁ። 6GB RAM በ64GB ስቶሬጅ የሆነው ፖኮፎን F1 እስከ 300 የአሜሪካ ዶላር ወይም ደግሞ 1125 የሳውዲ አረቢያ ሪያል ወይም ደግሞ 1100 ድርሃም ወይም ደግሞ 452250 የቤሩት ገንዘብ መግዛት ትችላላችሁ። ራሙና ስቶሬጁ ከጨመረ ዋጋውም አብሮ ይጨምራል። ዓለምን ያነጋገረበት ዋነኛ ነገሩም እንደነገርኳችሁ የተገጠመለት ፕሮሰሰር ነው። በአሁን ሰዓት በነ ሳምሰንግ ኖት 9፣ ኦፖ ፋይንድ ኤክስ፣ ቪቮ ኔክስ ላይ የምናገኘውን ስናፕድራገን 845 ነው። እነዚህን ስልኮች ከ840 ዶላር በላይ ነው የምንገዛቸው። ይህን ስልክ ግን በ300 ዶላር ነው የምንገዛው። ሁሌም እንደምነግራችሁ ስናፕድራገን 845 ማለት በጣም ፈጣን ፕሮሰሰር ነው። በዚህ ሰዓት የመጨረሻው ፕሮሰሰር ነው። ይህም ስልክ እሱ ስለተገጠመለት በጣም ፈጣን ስልክ ነው። ምንም አይነት ጌሞችን፣ ምንም አይነት አፕሊኬሽኖችን በተቀላጠፈ ሁኔታ እንድንጠቀምባቸው ይረዳናል። ባትሪው በጣም ብዙ ነው፣ 4000 ሚሊአምፕ አወር ነው። ትልቅ ስልኮች ላይ የሚገጠመው ባትሪ የተገጠመለት ሙሉ ቀን ያለ ምንም ሐሳብ እንድንውል ይረዳናል። እንዲሁም በጣም ፈጣን ነው። ቻርጅ ሲያደርግ በሁለት ሰዓት ውስጥ ፉል መሆን ይችላል። የስልኩም ካሜራ በዚህ የዋጋ ደረጃ በጣም ጥሩ የሚባል ነው። በጀርባው ካሜራም ጥሩ ጥሩ ፖርትሬት ፎቶዎችን ማንሳት እንችላለን። እንዲሁም ሰልፊ ካሜራውም በጣም አሪፍ ነው። ስልኩም በአራት አይነት ቀለም ቀርቧል። የስልኩ ስፒከር ስቴሪዮ ነው። ሙዚቃ ስንከፍት ከስልኩ ከስር በኩል እንዲሁም ከላይ በኩል ድምጽ ይወጣል ማለት ነው። የስልኩም ጀርባ ከፕላስቲክ የተሰራ ጠንካራ ማቴሪያል ነው። ለሴኩሪቲም ሲባል የጣት አሻራ ማንበቢያ አለው። እንዲሁም በፌስ አይዲ መከፈት ይችላል። የፌስ አይዲው በጣም ፈጣን ነው። አሪፍ ቴክኖሎጂን የተገጠመለት ጨለም ባለ ቦታ ላይም ይሰራል። መልካችንን አይቶ መክፈት እንዲችል የተለያዩ ቴክኖሎጂዎች ተገጥሞለታል። ውድ አብሬሎ ኤችዲ ቤተሰቦች ስለ ፖኮፎን F1 በቂ መረጃ እንዳገኛችሁ እርግጠኛ ነኝ። የስልኩን ዋጋ እንዲሁም ሙሉ መረጃ የምታገኙባቸውን ድህረ ገጾች ወይም ዌብሳይቶች ሊንክ አስቀምጥላችኋለሁ፣ ገብታችሁ ሙሉ መረጃ ማግኘት ትችላላችሁ። ውድ አብሬሎ ኤችዲ ቤተሰቦች የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ሁላችሁም ቪዲዮን ላይክ አድርጉት። እንዳስተካክል የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ። ፌስቡክ፣ ኢንስታግራም ላይ ፎሎ አድርጉኝና በዛ በኩልም ልትከታተሉኝ ትችላላችሁ። ሰብስክራይብ ያላረጋችሁ ካላችሁ አሁኑ ሰብስክራይብ አድርጉ። ቪዲዮዬንም ለጓደኞቻችሁ ሼር አድርጉት። በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩኝ። ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።